በመጀመሪያ ደረጃ አንድን ምርት መጨረሻ ላይ ይጥማል አይጥምም ብሎ ከመቀመስ በፊት መጀመሪያ ከማሳው ነው እንግዲህ ማሳው ዝግጅት ነው የሚጀምረው አይደል በተመሳሳይም ትምርት መጀመሪያ ትምርት ቤቱ የጸዳ ትምርት ቤት ያስፈልጋል ሞራል ያለው አስተማሪ ያስፈልጋል ሞራል በሌለው አስተማሪ ተምሮ የተሻለ ትውልድ ሆኗል አልሆነም ብሎ መፈተን ማለት ይሆነ ያለ አይደል የራስን ገበና ለሌላ ሰው አጋልጦ እንደመስጠት አይደል ስለዚህ የመምህራን ጥያቄ መምህራን ተፈትሽዋል ወይ መምህራን በኢኮኖሚ ኢኮኖሚያቸው ትክክል ነው አይደለም መምህራን አቅማቸው ልክ ነው አይደለም መምህራን ሞራላቸውስ ምን ላይ ነው ከተማሪዎች ጋር ያላቸውስ ኢንተራክሽን እንዴት ነው ብሎ መጀመሪያ የገመገመ የትምህርት ሚኒስቴር አለ ወይ የትምህርት ሚኒስቴር የተለያየ ካሪክለም በተለያየ ጊዜ ከመልቀቅ ውጪ ስለዚህ ከዛ ተነስተ ቀጥታ ተማሪዎችን ኢቫሉዌት ለማድረግ ተከከለኛ ተማሪ ያገኛሉ አላገኝም ብለ አናቱ ላይ ሲደርስ ቼክ ማድረግ ያን ያክል ኢምፕረሲቭ ነው ብዬ አላስብም እኔ ስለዚህ ያው ፈተናው መኖሩ ችግር የለውም ፈተናውን ይቀበላሉ ጥሩ ነው ፈተና አለብ በሚል ኮንሴፕቹዋል የሆነ ነገር ወይም ደግሞ ትኩረት እንዲያደርጉት ያደርጋቸዋል ስለዚህ እሱን ጥሩ ነው ነገር ግን እንደም መንግስት ግን ትኩረት ማድረግ አለበት ይሄን ብቻ አይደለም ከተማሪው ባሻገር አስተማሪውንም ማየት በተለይ ሞራል ላይ በተማሪ በአስተማሪ ሞያ ላይ ብዙ መሳለቆች አሉ ማህበራዊ ላይ ማህበራዊ ኑሮ እንደውም እኮ መገለልና ምርሎ ይቀል ይቅርሚል ቃል ዳይቻሉ አንድ ስብሰባ ላይ አንድ ፕሪፓራቶሪ ስብሰባ ላይ ሰሙን ላለመጥቀስ ልሞክር መገለልና ምርሎ ይቀር እንዴ ልጅን እንዴት ላስተማሪ ድራለሁ ምን ነው ምን ነው ልጅን ጠለውhat እንዴ ብሎ እስከ መቀለድ ድረስ የደረሰበት የድሮን ሙሽሪት ኩሪኩሪ ወሰዳት አስተማሪ